የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቲ ኡርጌሳ ግድያ ጋር በተያያዘ በኦሮሚያ ክልል በህቡ ተጠርቷል በተባለው አድማ በአንዳንድ አካባቢዎች የመጓጓዣ እንቅስቃሴ ገደብ መኖሩ እየተነገረ ነው። ሰሞኑን ወደ ደቡብ ምዕራብ ሸዋ ዞን ወሊሶ ከተማ ቤተሰብ ለመጠየቅ ከሄዱ ወገኖች አንዷ ዛሬ ወደ አዲስ አበባ ለመመለስ በምዕራብ ኦሮሚያ አካባቢ ነቀምቴ ከተማ ውስጥ የባጃጅ እንቅስቃሴ መኖሩን የገለጹ ነዋሪዎችም እንዲሁ ከከተማዋ ወደ ከተማ ለመንቀሳቀስ ግን አስቸጋሪ መሆኑን አመልክተዋል። በአንጻሩ የእንቅስቃሴ ገደብ ጥሪው ቀርቧል ከተባለበት ካለፈው ቅዳሜ ጀምሮ ከአዲስ አበባ ወደ አዳማና በአዲስ አበባ ዙሪያ ወዳሉ ከተሞች እንዲሁም ወደ ሐዋሳ፣ ሞጆ፣ ባቱና ሻሸመኔ መስመሮች ሱዳን ውስጥ በየቀኑ 20,000 የሚሆኑ ሰዎች ከቤት ንብረታቸው እንደሚፈናቀሉ የተባበሩት መንግስታት ድርጅት አመለከተ። በሱዳን አንድ አመት ያስቆጠረውን ውጊያ አስመልክቶ የመንግስታቱ ድርጅት ዓለም አቀፍ የስደተኞች ተቋም IOM ዛሬ ይፋ ባደረገው መረጃ ከሚፈናቀሉት ከግማሽ በላይ ህጻናትና ወጣቶች እንደሆኑ ገልጿል። እንደ ድርጅቱ መረጃ ካለፈው አመት ሚያዝያ ጀምሮ ሱዳን ውስጥ የተፈናቀሉ ዜጎች ከ8.6 ሚሊዮን በልጠዋል። ከነዚህ 2 ሚሊዮን የሚሆኑት ድንበር አልፈው ወደ ቻድ፣ ደቡብ ሱዳን እና ግብጽ መሰደዳቸውንም ገልጿል። የIOM ዳይሬክተር ጀነራል አሚ ፖፕ ሱዳን በሚያሳዝን መልኩ በ10 አመታት ውስጥ የዓለም ግዙፍ የሰብአዊ ቀውስ ከተከሰተባቸው ሀገራት አንዷ ሆና የሱዳኑ ግጭትም በአካባቢው ጫና መፍጠሩን አመልክተዋል። ፖፕ አያይዘው ሚሊዮኖች መፈናቀላቸውን ለረሃብና ለብዝበዛ እንዲሁም ለጥቃት የተጋለጡ መሆናቸውን በማመልከትም ስቃያቸው ግን ችላ እንደተባለ ገልጸዋል። ለአንድ አመት በጦርነቱ ስለምትገኘው ሱዳን እርዳታ ለማሰባሰብ ያለመ ጉባኤ ፓሪስ ፈረንሳይ ላይ ዛሬ ተጀምሯል። ብሪታንያ ከሱዳን ተፋላሚ ኃይሎች ጋር ግንኙነት ያላቸው ባለቻቸው የንግድ ተቋማት ላይ ማዕቀብ መጣሏን ዛሬ አስታወቀች። የብሪታንያ የውጭ ጉዳይ ቢሮ ከሱዳን ጦርና ከተቀናቃኙ ፈጥኖ ደራሽ ኃይል ጋር ትስስር ያላቸው ኩባንያዎች ላይ እስከ ንብረት ማገድ የሚደርስ ጠንካራ እርምጃ ያለውን ማዕቀብ መጣሉን አመልክቷል። በዚሁም መሰረት ማዕቀብ ከተጣለባቸው መካከል አልካሊል ባንክ፣ አልፋኪር አድቫንስድ ወርክስ እንዲሁም ሬድ ሮክ የማዕድን አውጪ ኩባንያዎች ተጠቅሰዋል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ካሜሩን ኩባንያዎቹ ሱዳን ውስጥ ለየሚደግፏቸው ቡድኖች ባደረጉት አስተዋጽኦና ለጦርነቱ መባባስ ተጠያቂዎች መሆናቸውን ተናግረዋል። የእርዳታ ሰራተኞች ለአንድ አመት የዘለቀውን የሱዳን ጄኔራሎች የለኮሱት ጦርነት በርካታ ሲቪል ዜጎችን ለረሃብ፣ ለጾታዊ ጥቃት፣ ለመጠነ ሰፊ ጎሳ ተኮር ግድያና ስደት መዳረጉን ይፋ አድርጓል። የኢራን እስራኤል ውዝግብ እንዳይባባስ ሀገራት እያሳሰቡ ነው። ፈረንሳይ የሁለቱ ሀገራት ቁርቁስ እንዳይቀጥል የምትችለውን ለማድረግ ጥረት እንደምታደርግ ስትገልጽ፣ ብሪታንያ በበኩሏ እስራኤል ያጸፋ እርምጃ እንዳትወስድ ተማጽናለች። ከኢራን የተተኮሱባትን ሚሳኤሎች በተሳካ ሁኔታ ማክሸፏን ያመለከቱት የጀርመን መራሄ መንግስት ኦላፍ ሾልስም እንዲሁ ውጥረቱ እንዲረግብ እስራኤል የመልስ ጥቃት ከማድረግ እንድትቆጠብ ጠይቀዋል። ሩሲያ በመካከለኛው ምስራቅ የተፈጠረው ውጥረት እጅግ እንዳሳሰባት ዛሬ አስታውቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የውጥረቱን መባባስ ማንም እንደማይፈልግ በማመልከት ሞስኮ አለመግባባቶች በዲፕሎማሲያዊ መንገድ መፍትሄ ማግኘት እንደሚኖርባቸው ታምናለች ብለዋል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይም እንዲሁ ሀገራቸው በመካከለኛው ምስራቅ ውጥረት እንዲባባስ አትፈልግም ነው ያሉት። ናስር ካናሊ የእስራኤል ደጋፊ ሀገራት ኢራን የተመጠነ ያሉትን እርምጃ በመውሰዷ እንዲያደንቁም ጠይቀዋል። ለወንጀለኛው ጽዮናዊ አገዛዝ ደጋፊዎች ሁሉ ምክራችን ስለ ኢራን ተገቢ ያልሆኑ ቃላትን ከመናገር ይልቅ ኢራን የወሰደችውን ጥንቃቄ የተሞላበትና የተመጠነ እርምጃ በማድነቅ ከማንም በላይ ያልተገመተ መዘዝ በራሱ ላይ የሚያስከትል ተጨማሪ መጥፎ ድርጊቶችን ከመፈጸም እንዲቆጠብ ጽዮናዊውን አገዛዝ እንዲመክሩ ነው። በአንጻሩ የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ በዛሬው ዕለት የጦር ካቢኔያቸውን መሰብሰባቸው ነው የተነገረው።
ካቢኔው በኢራን ለተሰነዘረው ጥቃት ምላሽ ምን ይሁን የሚለውን የሚወስን ነው። በጦር ካቢኔው ኔታንያሁን ጨምሮ የመከላከያ ሚኒስትሩ ዮቭ ጋላንት፣ የቀድሞ የመከላከያ ሚኒስትር ቤኒ ጋኔትስ እንዲሁም በርካታ ታዛቢዎች የተሰባሰቡበት ነው። ትናንት ማምሻውንም አማን ውስጥ በተከሰተው የጎርፍ አደጋ ቢያንስ 14 ሰዎች ሳይሞቱ እንዳልቀረ ባለስልጣናት ዛሬ አስታወቁ። ከሟቾች አብዛኞቹ ተማሪዎች ናቸው። የሟቾች ቁጥር ሊጨምር እንደሚችል ነው የተገለጸው። በትናንትናው ዕለት ተማሪዎች ያሳፈረ ተሽከርካሪ በጎርፍ በመወሰዱ 9 ተማሪ ልጆች እንዲሁም 3 ታዋቂዎች ህይወታቸውን ማጣታቸው፣ ሁለት ግን የተገኘው አስከሬን 14 መድረሱ ተመልክቷል። በሀገሪቱ ሰሜናዊ ግዛት አካባቢ ከባድ ወጀብና ንፋስ ያጀበው ኃይለኛ ዝናብ ትናንት መዝነቡን፣ በምስራቅና ሰሜን የሀገሪቱ ክፍሎችም ጎርፍ ማስከተሉ ነው የተገለጸው። የኦማን የትምህርት ሚኒስቴር በዛሬው ዕለት በአብዛኞቹ ግዛቶች ትምህርት ቤቶች እንዲዘጉ አድርጓል። በጎርፍ ምክንያት መንገድ ያጡ ወገኖችን በአየር ለማንሳት ጥረት መደረጉም ተገልጿል። በተመሳሳይ ኃይለኛው ወጀብ ባህሪንና አረብ ኤሚሬትን ጨምሮ የባህረ ሰላጤውን ሀገራት ሊያዳርስ እንደሚችል ይጠበቃል። በሶማሊያ የባህር ወደብ አቅራቢያ በባህር ላይ ወንበዴዎች ተይዛ የቆየችው መርከብ መለቀቋን የአውሮፓ ህብረት የባህር ደህንነት ኃይል ዛሬ አስታወቀ። የባንግላዴሽ ሰንደቅ ዓላማ ታውለበልብ እንደነበር የተገለጸው መርከብ ከ23 የመርከቧ ሰራተኞች ጋር ከተያዘች ከአንድ ወር በላይ ቆይታለች። እንዲያም ሆኖ መርከቧ የተለቀቀችበት ቅድመ ሁኔታ ምን እንደሆነ አልተገለጸም። በምህጻሩ ዘመቻ አትላንታ የተሰኘው ተልዕኮ ከሶማሊያ የባህር ወደብ 1100 ኪሎ ሜትር ርቀት ላይ መርከቧ ከታገተችበት ጊዜ አንስቶ ሲከታተል መቆየ መርከቧ ከማፑቶ ወደ አረብ ኤሚሬት በመጓዝ ላይ ሳለች ነበር 20 የሚሆኑ የታጠቁ የባህር ላይ ወንበዴዎች እጅ ወደቀችው። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቲ ኡርጌሳ ግድያ ጋር በተያያዘ በኦሮሚያ ክልል በህቡ ተጠርቷል በተባለው አድማ በአንዳንድ አካባቢዎች የመጓጓዣ እንቅስቃሴ ገደብ መኖሩ እየተነገረ ነው። ሱዳን ውስጥ በየቀኑ 20,000 የሚሆኑ ሰዎች ከቤት ንብረታቸው እንደሚፈናቀሉ የተባበሩት መንግስታት ድርጅት አመለከተ። የኢራን እስራኤል ውዝግብ እንዳይባባስ ሀገራት እያሳሰቡ ነው። ኦማን ውስጥ በተከሰተው የጎርፍ አደጋ ቢያንስ 14 ሰዎች ሳይሞቱ እንዳል